እሳትና ጭድ የሆኑ ፓርቲዎች ሊዋሃዱ አይችሉም፣ ከተዋሃዱም ኢህአደግን ከማፍረስ አልፎ ሀገርን ያፈርሳል ብሏል። የህወሀት ማዕከላዊ ኮሚቴ ለሰባት ቀናት ሲያካሂድ የነበረውን ስብሰባ ትናንት ሲያጠናቅቅ ባወጣው መግለጫ፣ የኢህአደግ ጽህፈት ቤት በበኩሉ ውህደት ሀገራዊ አንድነትን የሚፈጥር መሆኑን ያካሄድኩት ጥናት አሳይቷል ብሏል። ሙሉጌታ አጽባሃ ዝርዝሩን ይዟል። የህዝባዊ ወያነ ሓርነት ትግራይ ማዕከላዊ ኮሚቴ ከመስከረም 26 እስከ ጥቅምት 2 2012 ዓ.ም ለሰባት ተከታታይ ቀናት ያካሄደው ስብሰባ አስመልክቶ መግለጫ አውጥቷል። ኮሚቴው ባወጣው መግለጫ በ2011 ዓ.ም በልማት መልካም አስተዳደር፣ ድርጅታዊና ፖለቲካዊ ጉዳዮች አስመልክቶ በተጨማሪም የአዲስ የፖለቲካ መድረክ ብሎ የሰየመው ሂደት የትግራይ ህዝብ ህልውናና ደህንነት ትኩረት በማድረግ በዝርዝር መገምገሙ አስታውቋል። መግለጫው እንደሚያመለክተው በ2012 ስለሚፈጸመው ልማታዊና ፖለቲካዊ ስራዎችም አጽድቋል። ኮሚቴው በመግለጫው ባለፈው ዓመት በትግራይ በመልካም አስተዳደርና ልማት ትኩረት ማድረጉን አስታውቋል። ሁሉንም ነገር ትተው ወደ ጥፋት ለገቡና እኛም ወደ እነሱ ጎትተው ሊያስገቡን ጥረት ባደረጉት ባሏቸው ሳንደናገር በስራ ላይ ቆይተናል ብሏል። በትግራይ በመልካም አስተዳደር ያለው ችግር ሰፊ ነው ያለው የኮሚቴው መግለጫ በዚህ ዓመት እነዚህ ችግሮች ለመፍታት በጽናት እንሰራለን ብሏል። ባለፈው ዓመት የትግራይ ህዝብና ህወሓት ለማንበርከክ ከሁሉም አቅጣጫ ያጋጠመው ፈተና ቀላል አልነበረም ያለው መግለጫው በቅን መንገድና ፍትሐዊ ትግል ተመርተን ባካሄድነው ትግል ተከላክለን ወደፊት እየተጓዝነን ብሏል። በቀጣይ ሁኔታው የከበደና እየባሰ የሚሄድ በመሆኑ በዚህም የትግራይ ህዝብ ትግሉ አጠናክሮ ሊቀጥል ይገባል ብሏል። የትግራይ ህዝብ ደህንነትና ህልውና ለማረጋገጥ በሚደረግ ትግል ህወሓት በክልሉ ውስጥ ከሚገኙ የፖለቲካ ፓርቲዎችና የሲቪክ ማህበራት ጋር የተለየ ትኩረት ሰጥቶ እንደሚሰራ አረጋግቷል። ኮሚቴው በስፋት ከገመገማቸው ጉዳዮች የሀገሪቱ ወቅታዊ ሁኔታ መሆኑን መግለጫው አስታውቋል። በአሁኑ ጊዜ የሀገሪቱ ችግሮች እየባሱ በመሄዳቸው ሀገር ወደ መበተን ደረጃ እየደረሰ ነው ሲል ገልጿል። ወደ ባሰ ችግር እየከተተ ካሉ ጉዳይ አንዱ ውህድ ፓርቲ የመመስረት እንቅስቃሴ ነው ብሏል። የህወሓት መግለጫ ውህድ ፓርቲ የሚፈጸመው ሁሉንም ጥያቄዎች ማለትም መስመር፣ ፕሮግራም፣ ስትራቴጂ የሚያጣምር አንድ አመለካከትና እምነት በሁሉም ድርጅቶች መፈጠር ሲችል ብቻ ነው ብሏል። የኮሚቴው መግለጫ በአሁኑ ጊዜ አንድ ላይ ሊሆኑ የማይችሉ እሳትና ጭድ የተሸከመው ያለውን ኢህአዴግ እንኳን ውህድ ፓርቲ ሊሆን እንደ ግንባር ሆኖ መቀጠል የማይችል የተበተነ ድርጅት ነው ብሏል። በእንደዚህ ሁኔታ ላይ ውህደት መፍጠር ድርጅቱ ከመበተን አልፎ ሀገር የሚበትን ነው ብሏል። የህወሓት ማዕከላዊ ኮሚቴ መግለጫ በአሁኑ ጊዜ የቅርጽ ውህደት ሳይሆን በይዘትም ሆነ ፕሮግራም በመሰረቱ የተለወጠ አዲስ ፓርቲ ለመመስረት ነው ጥረት እየተደረገ ያለው። ይህ ሲሆን ደግሞ ኢህአዴግ በያዘው ፕሮግራም መሰረት የኢትዮጵያ ህዝብ የሰጥ ሀገር የመምራት ስልጣን ይቋረጣል ብለዋል። ሀገር እንዲመራ ኃላፊነት ያልተሰጠው አዲስ ፓርቲ ይመሰረታል ማለት ነው ብለዋል መግለጫው። ይህም ስልጣን ሊይዝ አይችልም፣ ምክንያቱም ህገወጥ ፓርቲ እንዲሆን ስለሚያደርገው ሲል ገልጿል። ስለዚህ ኢህአዴግ በግንባር ተደራጅቶ ችግሮቹን በትግል እየፈታ ሀገር ሊመራ ይገባል ሲል ማዕከላዊ ኮሚቴው አስታውቋል። ህወሓት በእንደዚህ ያለ ሀገር የሚበትን ስህተት ውስጥ መግባት አልፈልግም ሲል ገልጿል። የህገ መንግስትና ህብረ ብሔራዊ ፌዴራላዊ ስርዓት የሚሸረሽር ጥሰት ማየት ተለምዷል ያለው ኮሚቴው በአሁኑ ጊዜ የትምክህት ኃይሎች ያላቸውን በአመለካከትና በተግባራዊ እንቅስቃሴ ሀገር እያመሱ ነው ብሏል። የሰላም እጦት እየሰፋ መንግስት የማይመራውና የማይቆጣጠረው ቦታዎች እየተፈጠረ ነው በማለት ገልጿል። ይህም አልፎ ከፍተኛ ወታደራዊና የአማራ ክልል አመራሮችን እስከ መግደል የሄደ ተግባር ተፈጽሟል። ይህም ግድያ በአግባቡ ተጣርቶ ለህዝብ ግልጽ ማድረግ ያልተቻለበት ሁኔታ ነው ያለው ብሏል። ኢኮኖሚ የተዳከመ ልማት የሚመራው የሚደግፈው አጥቶ ልማታዊ አቅሞችም እየመከነ የስራ እጦት እየተባባሰ የዋጋ ንረትም ሰማይ ተሰቅሏል ሲል ገልጿል። የትምክህት ኃይል ፌዴራላዊና ህገ መንግስታዊ ስርዓት በማፍረስ አህዳዊ ስርዓት ለመመለስ እየሰራ ነው ያለው መግለጫው፣ ይህ ኃይል በውስጡ ያለው ጸረ ህዝብ ተግባር ከመፍታት ይልቅ የሁሉ ችግር ሶስተኛ ወገን ነው የሚል የቆየ ዘፈን እየተሰማ ነው ብሏል። የትግራይ ህዝብና የአማራ ህዝቦች በጋራ ትግል ትምክህት አሸንፏል። ለቀጣይም ሁለቱም ህዝቦች አጋጭተው መኖር የሚፈልጉ ኃላፊነታቸውን ትተው ይህን በመፈጸም የተጠመዱ ኃይሎች በተደራጀ መንገድ መታገል ይገባል ብሏል። የኢትዮጵያ ብሔር ብሔረሰቦችና ህዝቦች ህብረ ብሔራዊ ፌዴራላዊ ስርዓት ለማዳን ሊታገሉ ይገባልም ብሏል። የኢፌዴሪ መከላከያ ሰራዊትም ህገ መንግስታዊ ስርዓቱ ለመጠበቅና የህዝብ ሰላምና ደህንነት በመጠበቅ ዙሪያ እንዲሁም ሀገር ከጥፋት ለማዳን በሚያደርገው ጥረት የትግራይ ህዝብና ህወሓት እንደሚደግፉት አስታውቋል። ስድስተኛው ሀገራዊና ክልላዊ ምርጫ በዚህ ዓመት በህገ መንግስቱ መሰረት የግድ መካሄድ አለበትም ብሏል።
ለምርጫው የሚደረግ ዝግጅት ግን እየተደረገ አይደለም ብሏል። ለኤርትራ ህዝብም ባስተላለፈው መልእክት የትግራይና የኤርትራ ህዝቦች ለጋራ መብት ጥቅም በጋራ የታገሉ ወንድም ህዝቦች ናቸው ብሏል። ባለፈው አመት የተጀመረው የሰላም ተስፋ በዚህ አመት ተጠናክሮ መቀጠል ይገባል ያለው መግለጫው ህወሓትና የትግራይ ህዝብም ይህ ሰላም እንዲጠናከር ከነሱ የሚጠበቀው እንደሚፈጽሙ መግለጫው አስታውቋል። በኢሃዴግ ውህደት አስመልክቶ ያነጋገርናቸው በጽፈት ቤቱም በዲሞክራሲ ግንባታ የጥናትና ምርምር ዘርፍ አስተባባሪ ዶክተር ተመስገን ብሩቃም ኢሃዴግ ከተዋሃደ የተደራጀ አቅም ይፈጥራል፣ ሀገርም ወደ አንድነት ያመጣል ሲሉ ተናግሯል። ጥናት ውጤት የሚያሳየው የመግለጫው ተቃራኒ ነው። ውህደት ውስጥ ዋናው ዛሬ ጋር ሳይሆን የተጀመረው በፊት ከሰባተኛ ድርጅታዊ ጉባኤ ጀምሮ ሲታይበት ነበር ነው። ስለዚህ ሀገርን የአንድ አስተሳሰብ እንዲኖር፣ የተሻለ አመራር እንዲኖር፣ ወጥ አስተሳሰብ እንዲኖር እና የአስተሳሰቦቹ ተግባራዊ እንዲሆኑ ያደርግ እንደሆነ እንጂ እንደመበተን ምክንያቱ የሀገር አደረጃጀት እና የፓርቲ አደረጃጀት የተለያዩ ነገሮች ናቸው። አሁን ኢትዮጵያ ከደረሰችበት ደረጃ ፓርቲዎቹም እንደዛው ጊዜያቸውን የጨረሱ በመሆናቸው እንደ ግንባር ወደፊት አንድ ቢሆኑ ወይም ውህድ ቢሆኑ ሀገራዊ አቅም ይኖራቸዋል። ስለዚህ የተሻለ ግንኙነትን ለመፍጠር የሚያገለግሉ ይሆናሉ። በአሁኑ ጊዜ በተለይ አጋር ድርጅቶች የተባለ ልዩነት መፍጠር የማይቻልበት ሁኔታ ስላለ ውህድ ፓርቲ አስፈላጊነቱ ከፍተኛ ነው በማለት ተናግሯል። በመከላከያ ሰራዊት ከፍተኛ አመራሮች ላይና በአማራ ክልል አመራሮች የተፈጸመው ግድያ ምርመራ አስመልክቶ ካሁን በፊት የፌዴራል ፖሊስ ኮሚሽን ለቪኦኤ እንደገለጸው ምርመራው እየተካሄደ መሆኑንና በቀጣይም ለሕዝብ ይፋ እንደሚደረግ አስታውቆ ነበር። ሙልጌታን ለዘገባው እናመሰግናለን። በሌላ በኩል ግን በህወሓት የወጣው መግለጫ ለውጡ ከመጣለት ሳይሆን ከመጣበት ሕዝብን የማይወክል አካል የወጣ ነው ሲሉ የጠቅላይ ሚኒስትሩ ጽህፈት ቤት የፕሬስ ኃላፊ ንጉሱ ጥላሁን በሰጡት ምላሽ ተናግረዋል። ለዚህም ምክንያቱ መግለጫውን ያወጣው ቡድን በለውጡ ምክንያት የተቋረጠበት ጥቅም መኖሩና የነበረው ግፍ እንዲመለስ መመኘቱ ነው ብለዋል። ህወሓት የኢህአደግን የውህደት እንቅስቃሴ አስመልክቶ በመግለጫው የሰፈረውን ለአመታት ሲያንጸባርቀው ከነበረው አቋም የተለየ ነው ብለዋል አቶ ንጉሱ። አቶ ንጉሱ ጥላሁንን ያነጋገራቸው እስክንድር ፍሬው ተከታዩን ዘገባ አጠናቅሯል። የትናንቱ የህወሓት ማዕከላዊ ኮሚቴ መግለጫና በፌዴራል መንግስቱም የተሰጠው ምላሽ የቀጠሉ ልዩነቶች፣ የተደፋፈኑ እውነታዎች ዳግም አደባባይ እየወጡበት ነው። ህወሓት ባወጣው በዚሁ መግለጫ የፌዴራል መንግስቱን በከፍተኛ ሁኔታ ተችቷል። ከጊዜ ወደ ጊዜ ችግሮች እየተበራከቱ ጥፋት በጥፋት ላይ እየተደራረበ መጥቷል ይላል ይሄው የህወሓት መግለጫ። የጥፋቱ ስፋትና መጠን በየቀኑ እየጨመረም ወደ ከፍተኛ አገር የመበተን ደረጃ እየደረሰ ነው ብሏል። በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ አቶ ንጉሱ ጥላሁን በዚህ መግለጫ ላይ የተንጸባረቁ ሐሳቦችን አጣጥለዋል። ከለውጡ በፊት በነበሩት ዓመታት ኢትዮጵያ በመፍረስ አፋፍ ላይ እንደነበረች አቶ ንጉሱ አስታውሰዋል። አሁን ያለው የኢትዮጵያ አመራር የተረከበውም ችግር ነው በማለት የነበሩ ሁኔታዎችን አብራርተዋል። በዚህ የለውጥ ሂደት ከፍተኛ ስኬቶች መመዝገባቸውን፣ ችግሮችም መኖራቸውን አስታውሰዋል። ከነዚህ ችግሮች አንዳንዶቹ ደግሞ ካለፉት 2 አስርት ዓመታት የቀጠሉ በሽታዎች መሆናቸውን የገለጹት ያለፉት 2 አስርት ዓመታት ውጤቶች የሆኑት የጥላቻ፣ የቂም በቀል፣ የቁርሾ፣ የመለያየት፣ የመከፋፈልና የሴራ ጠባሳዎች በቀላሉ የሚለቁ አይደሉም በማለት ነው ያብራሩት። እናም ለውጡ በአንድ በኩል እነዚህን የማስተካከል፣ በሌላ በኩል ደግሞ ህብረተሰቡ የሚጠይቃቸውን የመልካም አስተዳደር፣ የዴሞክራሲና የሰብአዊ መብት ጥያቄዎች የመመለስ ስራ መሸከሙን አስታውሰዋል። የትናንቱ የህወሓት መግለጫ ግን ከዚህ የለውጥ ሂደት በተጻራሪ የቆሙ ወገኖችን አቋም ያንጸባረቀ ነው ባይ ናቸው አቶ ንጉሱ። ይሄ ለውጥ ይሄን ተሸክሞ ይሄን ኃላፊነት በመወጣት በሚያደርገው እንቅስቃሴ ስኬቶችም አሉት ድክመቶችም አሉት፣ ምንም አይካድም። ነገር ግን መቼም ቢሆን የማይቀረው ነገር ምንድን ነው? እቺ ሀገር አሁን ፈተናዎች እዚህም በዚያም የሚታዩ ጉዳዮች ቢኖሩም እንኳን ሊነጋ ሲል ይጨልማል እንደሚባለው ሀገሪቱ አንድ ሆና ጠንክራ ለመሄድ የመጨረሻውን ምዕራፍ ይዛለች። እነዚህ የሚሰሙት ድምጾች በመግለጫው የተካተቱት በአጠቃላይ ከለውጡ በተጻራሪ የቆሙ ናቸው። ይልቁንስ መመርመር የሚያስፈልገው ምንድን ነው? ለምንድን ነው ይሄ መግለጫ ከለውጡ በተጻራሪ የቆመው ብለን ብናይ ለውጡ መጣበት ማለት ነው። ለውጡ አልመጣለትም። ለህዝቦች አንድነት፣ ለአገር ብልጽግና እና ለጋራ ታሪካችን በጋራ ቆመን መስራት ያሰበ ለውጥን
ኢትዮጵያን ስሟን ከፍ አርጎ ባለም አደባባይ የበለጸገችውና እንድትታይ የሚተጋ ለውጥን በተጻራሪው የሚፈትንና የሚያጣጥል የሆነበት ምክንያት ይሄንን መግለጫ በባለቤትነት እየመራ ያለው ቡድን ህብረተሰብ አይወክልም፣ የህዝብ ፍላጎት እያፈነ ነው፣ ራሱ የወጣበትንም ህዝብ ፍላጎት እያፈነ ወደ አደባባይ እንዳይወጣ ድምፁንም እየገታ ያለ ስርዓት ነው። ይሄ ስርዓትና ይሄ ቡድን ለውጡ የመጣበት በመሆኑ ያቋረጠበት ጥቅም የነበረ መሆኑን ሁላችንም ስለምናቅ ያ የነበረው ግፍ ይመለስ ዘንድ ከምኞት የሚመነጭ በመሆኑ አሁን የሚታየውን ለውጥ ዋጋ እንደሌለው፣ አገር እያጠፋ እንደሆነ፣ አህዳዊ እንደሆነ፣ የፌዴራል ስርዓት እንዳፈረሰ በአንድ ጎን ያነሳል። በሌላ ወገን ደግሞ ራሱ አግልሏቸው የነበረውን ቀደም ሲል እንደ ሁለተኛ ዜጋ ያያቸው የነበረውን አጋር ብሎ የመጀመሪያ ዜጎች አይደሉም ብሎ የፈረጃቸው ወገኖች ዛሬ ደግሞ እናንተ መብታችሁ ተደፍሯል ድረሱልኝ ብሎ ጥሪ ያስተላልፋል። የህወሓት ማዕከላዊ ኮሚቴ መግለጫ ከተከሳቸው ሌሎች ነጥቦች አንዱ በህገ መንግስቱና በህብረ ብሔራዊ ፌዴራላዊ ስርዓቱ ላይ ተደቀነ ያለው አደጋ ነው። ይህንኑ ህብረ ብሔራዊና ፌዴራላዊ ስርዓት ለማዳን እንዲረባረቡም ለብሔር ብሔረሰቦችና ህዝቦች ጥሪ አቅርቧል። አቶ ንጉሱ ግን ሊተች የሚገባው ከለውጡ በፊት የነበረው ፌዴራሊዝም እንደሆነ ያብራሩት። ከለውጡ በፊት የነበረው የስም ፌዴራሊዝም ነገር ግን ተጨባጭ አህዳዊነት የነበረበት ሁኔታ ይቁም። እንዴት ነው አህዳዊነት? አድራጊ ፈጣሪዎች ከላይ ሆነው የሚያዙበት የሚናዝዙበት ሁኔታ ይቁም። የሆነን ህብረተሰብ ወክለናል ብለው በስም እየነገዱ የህዝቦችን ማጋጨት ይቁም። የትኛውንም ህዝብ ፖለቲከኛው የወጣበት ህወሓትም ቢሆን እንደ ህወሓት የወጣበት ህዝብ ለኢትዮጵያ ደክሟል፣ ለፍቷል፣ አገር ገንብቷል። ኢትዮጵያ እንድትቀጥል ይፈልጋል፣ አንድነቷን ይፈልጋል። ከማንም በላይ ልጠቀም አይልም፣ ከማንም በታች ልጎዳ አይልም። ኢትዮጵያ ለሱ የምትመች ለሌላውም እንደዚሁ የምትስማማ እንድትሆን ይፈልጋል። ይሄንን ህዝብ ከለላ በማድረግ በስሙ በመነገድ የሚሄድ የነበረ አህዳዊ አስተሳሰብ ነገር ግን ስሙ ፌዴራሊዝም የሆነ ይቁም የሚል ትግል ነው የተደረገው። ይሄ ትግል ፍሬ እያፈራ ነው። ዛሬ ክልሎች አጋር የተባሉትም ክልሎች ጨምሮ ማንም ከላይ ሆኖ በሞግዚት ሊያስተዳድራቸው አይችልም፣ አይደለምም። በሴራ የሚከፋፍላቸውና ሀብታቸውንም ጥቅም ጭምር አሟጦ የሚወስድ ማንኛውም ኃይል የለም። ይህንን እነሱ እየመሰከሩ ነው። ለእያንዳንዱ አካል የጡት አባት ሆኖ የመግዛት ሁኔታ ይቁም ነው። ይሄ ቆሟል። ስለዚህ እነዚህ ነገሮች የነቃቀለ የለውጥ ሂደት የማጣጣል ስራ ቢሰራ፣ እንቅፋቶች ቢቀመጡለት፣ እሾሆች ቢተከሉለት የማይጠበቃል። በጠቅላይ ሚኒስትር ጽህፈት ቤት የፕሬስ ክፍል ኃላፊ አቶ ንጉሱ ጥላሁን በዚሁ ማብራሪያቸው ህወሓት ያወጣው መግለጫ ከጊዜው ጋር የሚሄድ አይደለም ብለዋል።